ሰላም እንዴት ናችሁ? እንኳን ወደ 52ኛው ቱቶሪያል በሰላም መጣችሁ። ዛሬ ስለ አሬዎች እንዲሁም ስለ አሬ ሊስቶች እናያለን ማለት ነው። አሬ ስታቲክ ዳታ ስትራክቸር ነው። ስታቲክ ማለት መቀየር አንችልም። አንድ ጊዜ ሳይዙን ከወሰንነው በኋላ ዳይናሚክ አይደለም ማለት ነው። ዳታ ታይፕ እዚህ ጋር መጀመሪያ የአሬውን ዳታ ታይፕ ትጽፋላችሁ። ከዛ በኋላ የአሬውን ስም ትጽፋላችሁ። ከዛ እዚህ ጋር አሬ መሆኑን ለማመልከት ሁለት ስኩዌር ብራኬት ታደርጋላችሁ ማለት ነው። ሌፍት እና ራይት ማለት ነው። ከዛ ኒው ዳታ ታይፕ ትላላችሁ። እዚህ ጋር አብዛኛው ጊዜ የምንሸወድ ምንድነው በዳታ ታይፕ ፈንታ የቫሪያብልን ስም እናደርገዋለን። እሱን መቅረፍ አለብን። እዚህ ጋር ሳይዙ እናስቀምጣለን ማለት ነው። አሬ ስለሆነ የግድ ሳይዙ ማስቀመጥ አለብን። እንዳልኳችሁ ስታቲክ ነው፣ ዳይናሚክ አይደለም። እዚህ ጋር ኢምፖርት ጃቫ ዩቲል ዶት አስትሪክ አለ፣ አያስፈልግም። ዝም ብለን መጠቀም እንችላለን። ይሄ ኢምፖርት ባናደርግም አሬዎችን ያው መስራት እንችላለን። እዚህ ጋር ሜን ሜትር ላይ አሬ ፈጠረ ኤክስ የሚባል አሬ ሳይዙ ስንት የሆነ 20 ማለት ነው። ሰም እኩል ይሆናል 0 አለ። ሰምን የፈጠረበት ምክንያት 5 ቁጥሮችን ሊደምር ነው። የደመራቸውን ቁጥሮችም ከአሬ ኤክስ ውስጥ ላይ ያስገባቸው ነው። ኢንዴክስ 0 ኢንዴክስ 1 ኢንዴክስ 2 ኢንዴክስ 3 ኢንዴክስ 4 ኢንዴክስ 5 ላይ። ለዛ ደግሞ ዳታውን ለማስገባት ምን ያስፈልገዋል? ስካነር ያስፈልገዋል። ስካነር ኦብጀክት ፈጠረ። ከዛ እዚህ ጋር ኤስ ዶት ኔክስት ኢንት እያለ ያስገባቸዋል ማለት ነው። እዚህ ጋር ጠየቀው ሰውየውን ወይም ሴትየቱን ኢንተር ዘ ነምበር ስሎ ማለት ነው። ከዛ 5 ቁጥር ታስገባለች ወይም ያስገባል ማለት ነው። ከዚህ በኢንዴክስ 0 በኢንዴክስ 1 በኢንዴክስ 2 በኢንዴክስ 3 በኢንዴክስ 4 እንዲሁም በኢንዴክስ 5 ከዛ ሰውየው ወይም ሴትየቱ ያስገባችሁትን ፕሪንት ያደርጋል። ከዛ ሰም እኩል ይሆናል ሰም ፕላስ ኤክስ አይ። ሰም ያልኩት ስለለመደብኝ ነው እንጂ ኤስ ነው የሚል። እቺ ደግሞ ካፒታል ናት። እንደዚህ ብሎ ምን ያደርጋል? ከኤስ ላይ ኤክስ አይን እያንዳንዱን ያስገባቸዋል። ኢንዴክስ 0 ላይ ያለችውን አሬ ኤሌመንትም ኢንዴክስ 1 ላይ ያለችውን ኢንዴክስ 5 ላይ ያለችውን በሙሉ ያስገባል። ማለትም እንደዛ ሲያደርጋቸው እየደመረ ነው። አስቀድሞ ከነበረው ቫልዩ እየደመረ አዲስ እየጨመረ ኒው ቫልዩ እየሰጠ አስቀድሞ ከነበረው ቫልዩ እየጨመረ ኒው ቫልዩ እየሰጠ እንደዛ ያደርጋል ማለት ነው። ከዛ መጨረሻ ላይ ከፎሩ ሉፕ ውጭ ማለት ነው። ከዚህ ከሉፕ ውጭ ምን ያደርጋል? ፕሪንት ያደርጋል። ማንን? ሰምን ሪዛልት ብሎ ማለት ነው። ስለዚህ ይሄንን ፕሮግራም አሁን እኛ እንሰራዋለን ማለት ነው። ስካነር ብቻ ነው ኢምፖርት ማድረግ የሚጠበቅብን። ይቅርታ እዚህ ጋር ትክክል ነው። አሬ ለመስራት ሳይሆን ይሄን ጃቫ ዩቲል አስትሪክን የተጠቀም ለምንድን ነው? ለእንትን ነው ለስካነሩ ተብሎ ነው ቲሸር የተጠቀመው። ስለዚህ እዚህ ጋር ስካነር ቢቀርም ደስ ይለኛል። ሁሌ እሱ ሲቀር ነው ደስ የሚል። እኩል ይሆናል ኒው ለካ ስለ አሬ ሊስት ገና አላሳየኋችሁም። አሬ ሊስት ሲሆን ስካነርን ከሌስ አድርገው ነው ደስ የሚለኝ። ሲስተም ዶት ኢን እና ደግሞ ብዙ የረሷቸው ነገሮች አሉ ነግራቸዋለሁ እያልኩ ማለት ነው። አንደኛው ቤቨርሊ ሂልስ ኮፕስ 2 እንትን ሲያልቅ ዳውንሎድ አድርጎ ሲያልቅ ቶረንት ላይ ታችሁታል። ፊልሙ በጣም እጅግ በጣም የሚያስቅ ፊልም ነው። አሪፍ ነው። ያው ሁሌ አብዛኛው ጊዜ ያስተዋላችሁ እንደሆነ ከጋድፋዘር 1 ጋድፋዘር 2 በጣም ምርጥ ነው። ጋድፋዘር 1 አሪፍ ነው ማለት ቱን እንድታዩት ያደርጋቸዋል። ነገር ግን ጋድፋዘር 2 ምርጥ ነው። ቤቨርሊ ሂልስ ኮፕም ተመሳሳይ ነው ማለት ነው። ያው ጋድፋዘር 3 ግን በጣም የሚያስጠላ። አሁን ወደ ትምህርታችን ከመሄዳችን በፊት ደግሞ ሌላ ልጨምራችሁ። ፎር ኢች ሉፕ በሲ ፕላስ ፕላስ አለ፣ ተሳስቻለሁ። ጃቫ 7 እና እሱን አሳያችኋለሁ። እሺ ኢምፖርት ካላረጋችሁት አንድን እንትን ሶስተኛውን እንኳን ያሳያችኋለሁ። እነዚህን ኮሜንት ላድርጋቸው መሰለኝ። ኮሜንት ላድርጋቸው። ይሄንን ኮሜንት ላድርገው። ያው ኮሜንት ኖት ፓድ ላይ የለም አልነገርኳችሁም። ያን ኮሜንት ማድረግ አልነበረብኝም። እና እዚህ ጋር ኢምፖርት አድርጋችሁ ካልተቀመጣችሁ ግራጫ ነው ይላል። ማለትም አሁን ለምሳሌ ይሄን ባጠፋው ይሄ ምን ይሆናል? ከለሩ ግራጫ ይሆናል፣ ጥቁርነቱ ይቀራል። ለምን? ስላልተጠቀምኩት ማለት ነው። ኢምፖርት አድርጌ ካልተጠቀምኩ ሚሞሪ እያጣበብኩ ነው፣ ቦታ እያጣበብኩ ነው። ፕሮግራሜ ኤክስኪዩዝ ሲያደርግ ይዘገይብኛል። እና ደግሞ የሚፈልግ ምንድነው? ፈጣን የሆነ ፕሮግራም ነው። በጣም ብዙ ሊሆን ስለሚችል ላይን ኦፍ ኮድ ምናምን ብቻ ኢምፖርት ዝም ብላችሁ ስታግበሰብሱ ጥሩ አይደለም። ለዛም ነው አስትሪክን ማንጠቀም እንደዚህ። አሁን ይሄ ኢምፖርት አድርጎታል። ነገር ግን ካልተጠቀምኩበት ደግሞ ሌላ ኪሳራ፣ ሁለት ኪሳራ ማለት ነው። አንደኛ ብዙ ኢምፖርት አደረኩ፣ ሁለተኛ ደግሞ ብዙ ያደረኩትን ኢምፖርት እንኳን ከሶስት አንድ እንኳን አልተጠቀምኩም። እንደዚህ ነጭ የሚያደርግባችሁ ለዛ ነው። ሊረዳችሁ ስለሚፈልግ ነው። ጥቁር ሲያደርግ ተጠቅማችሁታል ማለት ነው። ከግራጫነት ወደ ጥቁር ከቀየረ ማለት ነው። ሌላ ይሄን ከነገርኳችሁ አንድ ትቀረኛለች። እሷን ስንደርስ ነግራችኋለሁ። ጃቫ 7 8 ያልኳችሁን አሬ ሊስት ላይ ነው ነግራችሁ እሷን። ስለዚህ ወደ ስራችን አሁን እንሄድ። ለምን ወደዚህ ተመለስኩ? ከዛ እዚህ ጋር ምን ላለው ፎር ሉፕ ያስፈልገኛል። እንደዚህ ከዛ እንደዚህ
ከዛ ኢንት አይ ላለው እኩል ይሆናል 0 ሴሚኮለን አይ ሌዛን 5 ከዛ አይ ፕላስ ፕላስ ሁሌ 5 እያልኩባችሁ እችን 4 ላርጋት ከዛ እችን እኩል ይሆናል ላርጋት ከዛ እዚህ ጋር ልጠይቅ ሰውየውን ልጠይቅማ ከውጭ ነው ሰውየውን ስል ለሴትም ለወንድም ነው ወንድ አንቀጽ ተራ ኢንተር ኢንቲጀር 5 ኢንቲጀርስ 5 ኢንቲጀርስ ሳይዙ ልቀንሰው እዚህ ጋር ሌላ ትዝ ምን አለኝ አሬ አልፈጠርኩም ስለዚህ አሬ ልፍጠር ኢንቴክስ እኩል ይሆናል ኒው ኤክስ አውቄ ልሳሳት እንደዚህ አድርጌ ተሳስቼ አውቃለሁ እጅግ በጣም ብዙ ጊዜ ከዛ አምሰውለት እና ምንድነው ስተቱ የኮምፓይለሩ የጃቫ ችግር ነው እንዴ ምንም እኮ የተሳሳትኩት ነገር የለም ምናምን አልኩ ነገር ግን እኔ የተሳሳትኩ አይሳሳትም መቼም ቢሆን ይሄን ልብ ባለው ከዛ እዚህ ጋር ኤክስ ትላላችሁ እንደዚህ ከዛ እኩል ይሆናል ብላችሁ ኤስ ዶት ኔክስት ተቀበሉታላችሁ ማለት ነው ከዛ እንደዚህ ታደርጋላችሁ ወዲያው የተቀበላችሁትን ፕሪንት ታደርጋላችሁ ስለዚህ ከዛ እዚህ ጋር ፕሪንት ካደረጋችሁ በኋላ ደግሞ ሰም ይባል እንደሚያስፈልገኝ አሁን ትዝ አለኝ ዳታ ታይፑ ያው ኢንቲጀር ነው አሁን ኢንቲጀር ብቻ ነው ደብል ቁጥር አይደለም እንዲደምር ያደረኩት 0 እና ኦንም እንደምትለዩ ተስፋ አደርጋለሁ ከዛ አሁን እንደተሳሳትኩት ማለት ነው እንደተሳሳቱ ተጠንቀቁ ከዛ ምንድነው ማድረገው ሰም ላይ መደመራ ይሄ ፕሮሰስ ይባላል ፕላስ እኩል ይሆናል ማለት በሌላ አገላለጽ ሰም እኩል ይሆናል ሰም ፕላስ ኤክስ አይ ማለት ነው እሺ ከዛ ደመርኩት መጨረሻ ላይ ከፎር ሉፕ ውጭ ነው ፕሪንት ማድረግ ማለት ነው ምክንያቱም 5 ጊዜ ፕሪንት እንዲያደርግብኝ አንድ ቁጥር በደመረ ቁጥር ሌላ ቁጥር በደመረ ቁጥር ፕሪንት እንዲያደርግብኝ አልፈልግም መጨረሻ ላይ ብቻ ነው ሁሉንም ከጨረሰ ወዲህ በኋላ ፕሪንት እንዲያደርግልኝ የምፈልግ ማለት ነው ስለዚህ ጋር ቅድም ሪዛልት ነው የተባለ አሁን ሰም ብለው ደስ ይለኛል ስለዚህ ሰም አልኩት እስኪ እንደዚህ አድርገን እንየው አጠቃላይ የሰራነው ይሄን ይመስላል ሳይዙን ጨምረን ደግሞ ከሌሎታችን ንይ እስኪ አሁን ኤክስኪዩት አድርገን ትክክል መሆንና ደግሞ ቼክ እናድርግ እሺ ኢንቲጀር 5 ኢንቲጀር አለኝ ስለዚህ ስፔስን ተጠቅሜ ነው ማስገባት ደስ የሚለኝ እና ፕሪንት ያደርጋቸዋል በአዲስ ላይን አድርጎ ኢንተር ሳደርገው ይሄው እዚህ ጋር እንደምታዩት ሳይዙን ጨምሬ ላሳያችሁ 12 4 5 7 ብሎ ፕሪንት አንድ ቁጥር ረስቻለሁ 90 5 ኢንተር አድርገ ደግሞ ሰማቸውን ከዛ በኋላ ደግሞ ሰማቸውን ከታች አደረገ ማለት ነው ስለዚህ ስለ አሬን ይሄን ካየን ይበቃናል ብዬ ተስፋ አደርጋለሁ አሁን ወደ ምን እንሂድ ወደ የተለያዩ አሬዎች አሉ በነገራችን ላይ ኢንቲጀሮች አይደለም ስትሪንግ አለ ፍሎት አለ ደብል አለ የመሳሰሉት በባይትም በምናምንም በካረም እንጂ እርግጠኛ አይደለሁም ግን የሚቻል ይመስለኛል አልሞከርኳቸውም ብዙ ጊዜ ባይትና ካረን ተጠቅሜባቸው አላውቅም አሁን ምን አደርጋለሁ መሰላችሁ ወደ አሬ ሊስት ልንገባ ነው array list is a class which implements list interface it is where collection ውስጥ ነው array list ያለ በነገራችን ላይ it is widely used because of the functionality and flexibility it offers በጣም flexible ነው ለምንድን ነው flexible የሆነ ከታች ያለ አነብላችሁና ነግራችኋለሁ ብቻ most of the developers choose array list over array as it is a very good alternative of traditional java arrays እኔ ግን array ነው ደስ የሚለኝ ለምንድን ነው array ደስ የሚለኝ array list ስለሚጠፋኝ ነው እንጂ array ደስ የሚል ስለሆነ አይደለም እና እሺ array list can dynamically grow and shrink as per the need ማለት ነው ዳይናሚክ ስለሆነ እንደፈለግን ሳይዝም መስጠት እንችላለን ነገር ግን ከሳይዙ ሽሪንክ ሊያደርግ ይችላል አሁን ለምሳሌ 10 ሰጠው ሳይዙን ከ10 በታች ባስገባም ችግር የለውም ከ10 በላይም ሽሪንክ እሺ ቆይልኝ ከ10 በታች ባስገባ ሽሪንክ ያደርጋል ማለት ነው እንዲሁ ደግሞ ከ10 በላይ ካስገባው ግሮ ያደርጋል ማለት ነው array list flexible ነው apart from this benefit array list class enables us to use predefined methods of it which makes our task easy የነገርኳችሁ ለምሳሌ sort ምናምን የመሳሰሉት እነዚህ ካወቃችሁ እነዚህን ከarray list class ውስጥ ያሉትን ፋንክሽኖች መሰለኝ ከarray list class ነው መሰለኝ የሚባል ብቻ ስራችሁን ብቻ ሳይሆን ለፈተና ለምናምን ቶሎ ፈጥኖ ለማሳየት አሁን ለምሳሌ ቦነስ ጥያቄ ምናምን ቢኖር ቀድማችሁ ለመጨረስ ትችላላችሁ ማለት ነው የግድ ዳታ ስትራክቸር መማር አይጠበቅባችሁ ምናምን array list ዶት ሶርት ትሩታላችሁ array list እንደዚህ ዶት ምናምን እንደዚህ ብላችሁ ወዲያውኑ ቶሎ ጨርሳችሁ ማሳየት እና ማርካችሁም ማግኘት ትችላላችሁ ማለት ነው ስለዚህ አሁን እዚህ ጋር የስትሪንግ array list እየፈጠረ ነው obj አለው ስሙን
እቺኛቱ በጃቫ 7 8 እነግራችኋለሁ ያልኳችሁ እቺ ናት። እዚህ ጋር እቺ ጃቫ 8 ወይም 7 ላይ እርግጠኛ አይደለሁም ቀርቷል። ይሄ እቺኛቱ መተው ትችላላችሁ። ከሆነ በፊት በነበረው የግድ መጻፍ ነበረባችሁ። ነገር ግን ከጃቫ 8 ወይም 7 በኋላ እንትን ሊንዳ ምናምን የሚል የጃቫ ቱቶሪያል አለ። እዛ ላይ ማየት ትችላላችሁ ማለት ነው። ይሄን ከነገርኳችሁ ወደ ኤግዛምፕሉ እንሂድ። ጃቫ ዩቲል ዶት እንደዚህ ከዛ ፐብሊክ ክላስ አሬ ሊስት አለው የክላሱን ስም። እኔ ሜን ነው የምለው። ፐብሊክ ስታቲክ ቮይድ ሜን ውስጥ ምን አረገ? ሰም እኩል ይሆናል 0 አለ። የቅድሙ ነው። የሚለየው ምንድነው? በአሬ ቦታ አሬ ሊስት መሆኑ ነው። ዳታ ታይፑ ደግሞ ምንድነው? ታይፕ ክላስ መሰለኝ የሚባል ታይፕ ክላስ ነው እንጂ እንትን አይደለም። ዳታ ታይፕ አይደለም። ፕሪሚቲቭ ዳታ ታይፕ ሳይሆን እዚህ ውስጥ የምታስገቡት ምንድነው? እሳሳታለሁ። ይሄንም እናንተ እንድትሳሳቱ አልፈልግም። ዳታ ታይፕ ሳይሆን መሆን ያለበት ታይፕ ክላስ ነው እዚህ ጋር የምታስገቡ። የኢንቲጀር ታይፕ ክላስ፣ ስትሪንግ ታይፕ ክላስ፣ ሌላ ደግሞ ማን አለ? ፍሎት ታይፕ ክላስ ምናምን የመሳሰሉት ታይፕ ክላስ ማለት ነው። እዚህ ጋር ያው ስካነር ያስፈልገናል። ምክንያቱም ከዩዘሩ ስለምንቀበል ኢንተር ዘ ነምበር ሳለ በፎር ሉፕ እና ደግሞ ምንድነው እንዳልኳችሁ ብዙ ፋንክሽኖች አሉት። ሶርት የሚባል ምናምን ፋንክሽን እንዳለ ሁሉ አድ በሚለው ነው የምትቀበሉ። ኤክስ ትላላችሁ። የምኑ ስም? የአሬ ሊስቱ ስም ኤክስ ነው። ኤክስ ዶት አድ ብላችሁ ከዛ ከዚች ውስጥ ነው ከፓረንተሲስ ውስጥ መካከል ነው ኤስ ዶት ኔክስት እንትን የምታስገባት። ለመልመድ ትንሽ ጊዜ ተወስዳለች። ቢያንስ የ3 ቀን ፕራክቲስ ምናምን ማለት እንዲሰርጻችሁ ማለት ነው። ብዙ ጊዜ ትረሳለች። እንዴት አድርጌ ነው ምናምን ትላላችሁ። ኤስ ዶት ኔክስት እንት ምናምን መሀል ላይ ነው የምትገባ። እቺ የስካነሯ ውስጥ ታስገባታላችሁ። አዲስ ከሆናችሁ ነው። ከዛ ሰም ኮሎናል ሰም ፕላስ ኤክስ ዶት ጌት አይ ብላችሁ ደግሞ አክሰስ አድርጋችሁ አክሰስ ማለት ዲስፕሌይ ልክ እንደ ጌት ኔም፣ ጌት ኤጅ፣ ጌት ሃይት፣ ጌት ዌት ምናምን እንደምንለው ማለት ነው። ከዛ ከሰም ውስጥ ይደምሯል፣ አፕዴት ያደርገዋል ማለት ነው። ከዛ ወዲያውኑ ዲስፕሌይ እንዲያደርግ አላደረገውም። ቲቸር በአዲስ ነው ሪዛልቱን ፕሪንት ካደረገ በኋላ እዚህ ጋር ለመጻፍ ስለማይመች መሰለኝ ስለሚሰፋ ብቻ ከታች ነው ፕሪንት ያደረገው ቲቸር። ያው ፕሪንት ለማድረግ ኤክስ ጌት አይ ነው። ዳታ ወደ ውስጥ ለማስገባት ደግሞ ወደ አሬ ሊስቱ አድ የሚለውን ሜተድ ትጠቀማላችሁ ማለት ነው። ስለዚህ ይህንን እኛ እንሰራለን አሁን እዚህ ጋር። ስለዚህ ስካነርን ከዚህ በፊት ስላሳያችሁ ነው ሁሌም ኢምፖርት እያደረኩ የምጠብቃችሁ። አሬ ሊስትን ግን ስላላሳያችሁ ኢምፖርት አድርጌ አልጠበቅኳችሁም። ስለዚህ አሬ ሊስትን ኮንትሮል ፕላስ ሲ ከመጠቀማችሁ በፊት ኢምፖርት አድርጋችሁ ማለት አሪፍ ነው። ማለት ስታስታውሱት ብቻ ኢምፖርት ስታደርጉት ይደብራል፣ አልገባችሁ ማለት ነው። አስቀድማችሁ ግን ኢምፖርት አድርጋችሁ ማለት ስላችሁ ሳታስቡት ዝም ብላችሁ ካስገባችሁ እንደዛ ከሆነ ገብታችኋል ማለት ነው። ያው የኔ ምንድን ነው ይባል እንጃ እንደዛ ብዬ ነው የማስብ እኔ። ኢንቲጀር ከዛ እዚህ ጋር አሁንም ኤክስ እንበለው። በቃ ተመሳሳይ ነው። የሚለየው ምኑ ነው? አሬ ሊስት እንደዚህ ያያችሁት ቀርቷል ብያችሁ ማለት ግዴታ አይደለም። እዚህ ጋር ኢንቲጀር ማለት እችላለሁ፣ መፍትሄ ነው። ከፈለኩ መተው እችላለሁ፣ ግዴታ የለብኝም ማለት ነው። እዚህ ጋር እንደዚህ ማድረግ እችላለሁ ከፈለኩም ደግሞ እንደዚህ ማድረግ እችላለሁ ማለት ነው። እኔ እንደዚህ ባደርገው ይሻለኛል። ስለዚህ የሚሻለኝን አደርጋለሁ ማለት ነው። ከዛ እዚህ ጋር ስካነር ኮፒ ብናደርግ ጥሩ ነበር ከቅድሙ፣ ግን እንጻፈው ችግር የለውም። ስካነር ሲስተም ዶት ኢን ማለት ነው። እና ደግሞ ስለ እንትን ጋድፋዘር 3 ስነግራችሁ ማለት ነው እንደዚህ አይነት ፊልሞች ዋን እና ቱ አሪፍ ከሆነ ወይ 3 በጣም የሚያስጠላ ይሆናል፣ ወይ ደግሞ እጅግ በጣም የሚያምር ይሆናል ማለት ነው። ለምሳሌ ጆን ዊክ 3 እጅግ በጣም ምርጥ ነው፣ ሁሌም አያስጠላም ለማለት ስለፈለኩ ነው። ከዛ እዚህ ጋር እንደዚህ ካደረግን በኋላ ፎር ደግሞ ከተሰራላችሁ ስማ ከአቅም በላይ ናቸው። ለምሳሌ ሃሪ ፖተር ማየት ትችላላችሁ። ትዋይላይት እርግጠኛ አይደለሁም እስከ ስንት እንደሆነ፣ ብቻ ብዙ ፊልሞች እስከ 4 ለምሳሌ ትራንስፎርመርስ አሁን እሱ ከ4 በላይ ነው የተሰራለት። እንደዚህ አይነት ፊልሞች ሁሉም ምርጥ ናቸው ማለት ነው። ከዛ እዚህ ጋር ኢንት አይ ስለ ፊልም ግን አይደለም፣ ቢሆንም ግን ፊልም በጣም ስለምወድ ነው። ከዛ አይ ሌዛን 5 ላለው፣ ከዛ አይ ፕላስ ፕላስ ላለው። እሺ ከዛ በኋላ ምን እናደርጋለን? ኤስ ዶት ኔክስት እንላለን። ከዛ እዚህ ጋር ኤክስ ዶት አድ እንላለን። ከዛ እዚህ ውስጥ ነው የምናስገባት ይችን ኮንትሮል ፕላስ ኤክስ ኮንትሮል ፕላስ ቪ። እሺ ተቀበል። ከዛ ደግሞ ፕሪንት ማድረግ ያለብን ወዲያውኑ እንደተቀበልን። ስለዚህ
ኤክስ ዶት ጌት ነው የሚለውን ሜተድ ነው የምንጠቀም። ጌት እና ፑት የሚባል ሲ ፕላስ ፕላስ ላይ እርግጠኛ አይደለሁም፣ ወደ ፋይል አካባቢ ያለ መሰለኝ። ሲ ፕላስ ፕላስ ላይ ያላሳየኋችሁም፣ እግዚአብሔር ከፈቀደ ወደፊት አሳያችኋለሁ። ከዛ እዚህ ጋር ሰም እኩል ይሆናል፣ ሰምን አልፈጠርኩትም፣ ፈጥረዋለሁ። እኩል ይሆናል ምን እላለሁ ማለት ነው ኤክስ ዶት ጌት ከዛ እንደዚህ አይ ከዛ እንደዚህ ከዛ ሰምን እዚህ ያልፈጠረው ዳታ ታይፕ ኢንቲጀር ነው። ሰም እኩል ይሆናል እንደዚህ። ከዛ በኋላ ጨርስ መሰለኝ። እዚህ ጋር ፕሪንት ብቻ ነው ማድረግ የሚጠበቅብን። ኤስ አውት ትሉና ኢንተርን ስትነኩት ነው እንትን የሚልላችሁ። ኤስ አውት ትላላችሁ፣ ኢንተርን በምትነኩበት ጊዜ እንትን ይላችኋል። ከዛ እዚህ ጋር ሰም ትላላችሁ። ከዛ 2 ነጥብ እናርግ፣ ስፔስ እናርግ። ከዛ እዚህ ጋር ሰምን ፕሪንት እናርግ። ከዛ እሺ አሬ ሊስት ኢንቲጀር እንደዚህ ከዛ ተቀበልኩ፣ ዲስፕሌይ አረኩ፣ እንደዚህ አረኩ። ስህተት ያለን አይመስለኝም። እዚህ ጋር ብቻ ሰውየውን ወይም ሴትየቱን አልጠየቅናትም። እንጠይቃቸው ኢንተር 5 ነምበርስ የምንለው ተሳስተናል። ምክንያቱም ኢንቲጀር ነው እንጂ ነምበር አይደለም። ማንኛውም ቁጥር ሊሆን ስለማይችል ላሳያቸው። አንድ ጊዜ ሳይዙን ቀንሼ ይሄን ይመስላል። ሳይዙን ጨምሬ ደግሞ ከዚህ ወደዚህ ይሄን ይመስላል ማለት ነው። ራን አድርገን እንደዚህ እናድርገው። ሜን ዶት ሜንን ኤክስኪዩት አደረግን ማለት ነው። ስለዚህ ኢንተር 5 ኢንቲጀርስ አለኝ እናስገባ 23 እንደዚህ ኢንተር እንበለው። ከዛ 47 ሰም ብሎ ዲስፕሌይ ያደረገልን ማለት ነው። ከፈለጋችሁ ደግሞ ደስ እንዲላችሁ እችን ወደ ምን ልቀይርላችሁ፣ ታይፕ ክላሷን ልጨምራት። እዚህ ጋር ኢንቲጀር ምንም ለውጥ እንደሌለው ለማሳየት ነው። እሺ ከዛ እንደገና ራን አድርገን እስኪ እንየው። እሺ እዚህ ጋር እንደዚህ አሁን ደግሞ በስፔስ ሳልጠቀም የሰራሁት ለዛ ነው። ሰም 88 አለ ማለት ነው። በአጠቃላይ በደንብ ማየት ከፈለጋችሁ ይሄን ይመስላል። እሺ ከዛ በኋላ ይሄን ካየን አንድ ደግሞ ምን ያታለች እቺ እዚህ ጋር ሊስት ማለት ነው። በስትሪንግ ሌላ ታይፕ ክላስ አድርጎ ከዛ አድ ባናና አፕል ኦሬንጅ አለ። ከዛ ፎሪሽ ሉፕ ተጠቅማችሁም ምንድነው ይሄ ትራቨርስ ማድረግ ትችላላችሁ ማለት ነው። እስኪችን ላሳያችሁና ይበቃናል ለዛሬ። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ማለት ነው። ስካነር ያስፈልገንም የነበር። ከዛ እዚህ ጋር አሬሊስት ኮፒ ባረገው የተሻለ ነው። ጊዜ በጣም ወሰደ ቱቶሪያል። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ እችን ወደ ስትሪንግ ሳይዙን ልቀንሰው እንዲታያችሁ እንደዚህ ላድርገው። እችን ወደ ስትሪንግ እንቀይራት። እችኛቱን እናጥፋት። እሺ ሳይዙን ትንሽ እንጨምረው እንዲታያችሁ። ከዛ እዚህ ጋር ይሄን ወደ ፍሩት ቀይረው ደስ ይለኛል። ፍሩት እንደዚህ ነው ሳይንጻፍ ትክክል ነኝ። ከዛ እዚህ ጋር ፍሩት ትላላችሁ። ከዛ ዶት አድ ትላላችሁ። ከዛ እንደዚህ ታደርጋላችሁ። ከዛ እዚህ ጋር አፕል እናስገባ መጀመሪያ። ከዛ ኮፒ ፔስት ማድረግ ነው። ኮንትሮል ፕላስ ሲ 3 ጊዜ እንደዚህ። እሺ ከዛ እችን ወደ ባናና እንቀይራት። ባናና እችን ወደ ኦሬንጅ እንቀይራት። ኦሬንጅ። ከዛ አሁን ቅድም ምንድነው የተጠቀም ፎር ሉፕ ነበር። አሁን ደግሞ ፎሪሽ ሉፕ እንጠቀም። እንደተባባልነው ምንድነው እንትኖችን መጠቀም መልመድ አለብን። ይሄ የተለያዩ ነገሮችን ሁሌ ተመሳሳይ ነገር መጠቀም ጥሩ አይደለም ማለት ነው። ቲቸር እንዳለው ማዳበር አለብን ሌሎችንም እንትኖችን። ከዛ እዚህ ጋር ኤፍ ቲቸር ስል እኔ አይደለሁም፣ እሺ አስተማሪኝ መምህር ነው። ከዛ ሳይዙን እንቀንሰው። ከዛ በእርግጥ 3 መምህር ነው ጃቫ አስተማሪኝ። ስለዚህ እሺ አሁን አፕል ኦሬንጅ ባናና ዲስፕሌይ ይሆናል ማለት ነው በአዲስ ላይን ሆኖ ይሄን አየን። ስለዚህ በሚቀጥለው ስለ ሜትርስ ዩዘር ዲፋይንድ የሆኑ ሜትዶችን እናያለን። ቢልቲን ሜትዶችን ተጠቅመናል። ለምሳሌ እዚህ ጋር ማንን ተጠቅመናል? አድን ተጠቅመናል። ከዚህ ላይ ደግሞ ማንን ተጠቅመናል? ጌትን ተጠቅመናል። እነዚህ ቢልቲን ፋንክሽኖች ናቸው። እኛ ደግሞ የራሳችን ፋንክሽን ሰርተን እንዴት እንደምንጠቀም እናያለን ማለት ነው።
ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወደዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ ደወሉ ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ሰላም ሁኑ።